እንዴት ናችሁ? እንግዲህ ዛሬ የተነሳንበት ሐሳብ በድሮ ዘመን ስፔሻሊ የሚዲያ አገልግሎቱም ገደብ ነበረው እንደምታቆት የካሴት አገልግሎት መቼ እንደተጀመረ ላነሳላችሁ ይችላልው ብዙዎቻችን ግን በእውነት ልባችን የተነካው ክርስቶስን የተዋወቅንበት ነገር በወንጌል አማኝ ውስጥ ባሉ ዝማሪዎች የተወሰኑ የካሴት አገልግሎቶች ነበሩ እነዛ የካሴት አገልግሎቶች ዝማሬው ይበዛ ነበር ታስታውሳላችሁ ቢያንስ የዘማሪ ጎረቤት ከሆናችሁ የአንድ ፕሮቴስታንት ጎረቤት ከሆናችሁ ህይወቱ ይማርካል ዛሬ የለም አይደለም ያልኳችሁ ያለው ዛሬም አለ ግን ጋረደው እንትኑ በዛ ገለባው በዛ ከስንዴው ይልቅ ሌላው ነገር በዛ ማአደባባዩ ተቆጣጠረ ለምሳሌ እኔ ከማስተዋውሳቸው ነገሮች ካሴት ሲሸጥ ከተበጠሰባችሁ ካሴት በፕላስተርና በጥፍር ቀለም የወንጌል አማኞች ልኮርኩራችሁ ዛሬ እሺ እናት እህቶቼ ወንድሞቼ ያ ዘመን ላስተውስ የወንጌል አማኞች ጥፍር ቀለም አይቀቡም ነበር ጥፍር ቀለም ስለማይቀቡ ካሴት ሲበጠስ ፕላስተር ካጡ ከጎረቤት ጥፍር ቀለም ይዋሱና ቀባ ይደረጋሉ ትዝላችሁ ጥፍር ቀለም ያኔ ፋሽን ነበር የዛሬ 25 አመት ሆናም 25 አመት ነው ልክ ነው ከዛ ጥፍር ቀለም ለምን ስለማይቀቡ አሁን በደንብ ስሙኝ ኦርቶዶክሳውያን ይቀባሉ ኖ እስልምና ይቀባል ኖ ሞደርን የሆኑ የመንግስ ሰራተኞች ናቸው ድሮ ጥፍር ቀለም ይቀቡት ወይንሸት እባክሽ በመድኃኒዓለም ሜካፕ ከሆነ መተጠቀም ይሁን ሜካፕ አሁን ትምርት ነው ያስተማርኩ ያለው እና ብሎክ እንዳናጠጣሽ አሁን ዝም ብለሽ ስሚ ወደ ድሮ ልመልስሽና ንሳስ ግብጭሽ በቃ እንድትታደሱ ቆም ዛሬ የምናገረው እና ሜካፕ ያቁ አጭር ቀሚስ ያቁ የመንግስ ሰራተኞች ጋር ነው የምታገኙት ያንን የሃይማኖት ሰዎች ጋር ኦርቶዶክስ ካቶሊክ እስልምና ጋር አታገኙ ሜካፕ ምለቀለቁ አበዱ ዛሬ በቃ ቀጥቀጡኝ ምን አባት ይላደርክ ታዲያ እኔ አሁን እኮ ሜካፑን አትጠቀሙ አይደለም እኮ ያልኩ ያለሁት ግን እኔ እየተናገርኩ ያለሁት አሁን የዝማሪ አገልግሎት ወዴት እየሄደ እንዳለ እኮ ነው የተናገርኩ ስለዚህ መዝሙራችን ለብዙዎች ወንጌል የመስማት ምክንያት ሆነ ለብዙዎች ከውስጥ የሆነ መነካት አመቁልኛል ሆነ ማለት ስለዚህ ካሴት ሲበጠስ ፕላስተር ከጠፋ ጥፍር ቀለም ከጎረቤት ተውሶ አርገው ካሴት ይስማ የዛ ዘመን መዝሙሮች በካቶሊክና በኦርቶዶክስ በወንጌል አማኝ የማይለይ የኦርቶዶክስ ቤተክርስቲያንም አገነስት ማጥቶነበት ዝማሪያቸው ታማኝነታቸው ስኮ ፕሮቴስታንት በስንዴ መጣ የማኑት ያስባለን መች እንደሆነ ሁሉ ነግራቸዋለሁ ነባታዊ ገብረ መስቀል በተነሱ ጊዜ የነበረው ያደባባይ ሙግት ነው ብሽሽቅ አመጣ
እንዋደድ ነበር እንከባበር ነበር እኔ ማቀው ነው መንግራቹ ፍቅር ነበር እኔ ህፃን ሆኜ አስተማሪዎቼ ፕሮቴስታንት ነበሩ የተወሰኑት እንደነ ቲቸር ማቴዎስ ቀልባሙ እነጋሻ የለ እኔ ፕሮቴስታንት አልነበርኩም ካቶሊካዊ ነበርኩ ኪያመር ጥቅሱን አንዴ ከላከው እግዚአብሔር ይስጥልን በቃ አንዴ ከላከው እግዚአብሔር ይስጥልን ብለናል አው ሜካፕ አቁሙ ጌታ ከተናገረሽ አቁሚ ሜካፕ ለተወሰነ ቀን ነው የምትላላጩ ስለዚህ ህይወት ነበር ስለዚህ ከሰባኪ ልክ ጎልተው የነበሩት ዝማሪዎች ነበሩ በድሮ ዘመን መዝሙር ሰውን የመንካት ሰው ጋር የመድረስ ቃል ከመስበክ መዝሙሩ ተደማጭነቱ ብዙ አስተዋጽኦ ነበር ብዙ ቦታ ላይ ሰምተናል የጋሽ ተስፋዬ ጋቢሶን የጋሽ ታምራትን የነዘማሪ ጻይ ዘለቀ የናገኘው ይደግን የነፓስተር አብይ ሐዋዝን የነጌታው ቃልና ብሩክታይትን የነዮሴፍ ካሳ ዮሴፍ በቀለ ካሳ እንኳን አሁን በቀርብ ጊዜ ነው የነዮሴፍ አያሌው የነተከስተ ጌትነት የፍረሾች ዘመናቸው የነሊል የነቤቲ የነምህረት የነጋሽ ዋየዳም የነጋሽ ግዛይ ሙሴ የነጋሽ አዲስ ወርቁ ትልልቅ ዘማሪዎች መልካቸውን አናቃቸው ዝማሪያቸው ግን እናውቃለን መልካቸውን አናቀ ሜሴጃቸውን ነው የምንሰማው ምን አይነት ሰው እንደሆኑ አንዳንዶቹ የተዋወቅናቸው ለዛው በዛ ዘመን ላይ በሚወጡ እውነተኛ መጽሔቶች መጽሔት ላይ የህይወት ታሪካቸው ምስክር ነው። ሰው ከክፍለ ሀገር ሲመጣ ወደ አዲስ አበባ መዝሙር ገስተሊና መዝሙር ቤት የለም ነበር። የት ነው መዝሙር የሚገኘው? ኮልፌ እኔ ከኮልፌ ሁሉ ለሰው ገዝቻ ቃል ካቶሊክ ያለን سنመጣ ከኮልፌ ካሴት እንገዛ ነበር የቴፕ ካሴት ዝማሬ መልእክት ነበር ዝማሬ ከቃል በላይ ሰውን የመንካት ነገር አለው በዛ ዘመን ለምን ቃል ፈልጎ የሚሰው መዝሙሩ ግን ስታልፉት በሰፈሩት ሰማላችሁ አሁን አንዳንዶች ፖለቲካ የሚሰሩ አሉ ኦርቶዶክስ ፕሮቴስታንትን ገፍታ ፕሮቴስታንት ኦርቶዶክስን እሱን በታሪክ እንመጣበታለን ከፈለጋችሁ አንዳንድ ቦታ ኦርቶዶክስ ገፍታለች አንዳንድ ቦታ ፕሮቴስታንቱ ገፍቷል አሁንም እየገፋ ነው አንዳንድ ቦታ እስልምና ገፍቷል አንዳንድ ቦታ ፕሮቴስታንት አንዳንድ ቦታ ኦርቶዶክስ ሃይማኖት ይገፋፋሉ ነገር ግን በደርግ ዘመን የነበረው ጫና ፖለቲካዊ ጫና እንጂ ማለት ለዛውም እኮ ኢህአዴግ እኮ እግዚአብሔር ይስጠው እኮ እንደው የሃይማኖት ነጻነት ብሎ ለቆ እኮ ብዙ ነገሮች እኮ አድርጎ ከወደቅበት እንድትነሳ ነው የነገርኩ ያለሁት መዝሙሮች አያረጁም በሰው ልብ ውስጥ ስቲል አያረጁ አሁን የመዝሙር ከበር ምናምን ያሉ ነካሳውን ለማይቆምሩብናል ሄዲ የምን መዝሙር ከበር አርፈ አርፈ ዘምር እሺ ዛሬ ሶስት መዝሙር እንመርጣለን ሶስት መዝሙር ነው ይባል እሺ እዛጋ እሺ ማን ምናሉ ምናሉት ያስካለ እሺ ያሻገረን ያሻገረ እሺ ያሻገረን ማን ነው ዘማሪ አይ
ማነው ጀማሪ ደብረ ዘይት ምስጋና ቸርች ሚል የለም እሺ እዛ ጋ ሞታል ተብሎ ሞታል ተብሎ እኛም ተስፋ ቆርጣል እሺ ምናልባት እኚህ ሰው ይተዲየ ሞታባቸው ነገር ይታል እሺ የማን ነው አይባልም አገኘው ይደቅ እሺ እሺ እዛ ጋ ምስጋና ምስጋና የሚገባው ማነው ጀማሪ እሺ ማን ከተስፋይ ናቸው እሺ ከዛ በኋላ በ እሺ ለመዘመር 1 2 3 ይዘመራል ሰው መዝሙር አይደለም መልእክት ነው የሚቀበለው የመቅደሱ ስርዓት ነውና የውስጥ መንፈሳችሁ ይጠማልና ለዚህ ነው ዘማሩ ሲናገር ዋላ ወደ ዋምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች መዝሙር ይናፍቃል መልእክት ነው ያጎዳኛል ያጣብቃል ያነሳል ይመልሳል መዝሙር አቅም አለው መዝሙር እስራት ይፈታል ያውንም ታውት ቆይ ቆይ ያውንም በኋላ መጣበታል በቅንነት ዛሬ የዋናዎቹን የማል የዋናዎቹን የምስርጋና ቸርች መዝሙር እንዘምራለን እሽማ አይባልም የመሰረተ ክርስቶስ ጳውሎስና ሲላስ በእስር ቤት ተጠለው ይያሉ መልእክት ነበር እስር በቤተ ክርስቲያን ውስጥ ነበር ሰዎች ስለ ክርስቶስ ይታሰሩ ነበር በነገራችን ላይ የወንጌል አማኝ የድሮ መዝሙሮች አንዳንዶቹ ከፈረንጆቹ ተተርጉመው አንዳንዶቹ ፓወርፉል ነበር ሚስቻቸው አሁንም አለ ግን አሁን ተደባለቀ ነው ያልኩ ያለው አሙቁልኞች ገቡ ተቀበል የሚሉ ማለት ነው ተቀበል ተቀበል እንግዲህ እከክልኝ እሺ እከክልኝ ለዝርፍ ያሚያመች ኪስ የሚያስገባ መጣበታል ዘማሪው አገልግሎ ሲጠራ ስንት አገኛለሁ ስንት ነው የምትከፍ ስንት ነው እምትይዙልኝ ሆቴል እሺ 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 እምትሰጡኝ ገንዘብ አይባልም ጉዳዩ የእግዚአብሔር ክብር የወንጌል አደራነት እንጂ ሸቅዬ መጥቼ ቁብ ከፍላለሁ ሸቅዬ መጥቼ ልጆች ትምህርት ቤት ከፍላለሁ ሸክዬ መጥቼ ቤት ክራይ ከፍላለሁ አይደለም ባጭር የመበልጠግ ጉዳይ ሳይሆን የከበረውን የማክበር አገልግሎት ነው ዛሬም እንደነዚህ አይነት አሉ ወንበዴዎች አሉ አሉ አባቶች አሉ ህቶቻችን ገንዘብ ያስፈልግም አላልኩ አሁን ግን አገልግሎት እንጋብዛለን እመጣበታለሁ ያኔ አንድ ጊዜ ጋር ተስፋይ ሲጠየቅ ምን አለ ውጭ ሀገር ተጠራ አገልግሎት ቀድሞ ግን ገጠር ደሞ አገልግሎት ይዟል አጀንዳው ሲያየው ተይዟል የዛሬዎቹስ ደቡብ አፍሪካ በበቃ ተጠርተ ቴፒ ሚዛን ተጠርተ ጅማ አጋሩ ተጠርተ በሻሻ ተጠርተ አሜሪካ መጣ ላሽ ድሮ ግን ክብሩ ስለሆነ መልክተኛ ነኝ እድል ሰጥቶኛል ስለሚባል
بفتصو ما يسرس يعني مزمور تقلبابت مزمورين تنانجي مزمورين منامن راي بوالم لما مسالاتو ملك تنوش ناتو زماريو تولو ملك تنوش ناتو ملك تنوش سلونو عندو عندو بزمر عندو دمو عندو نزمرا هلو ملك تاقرابيوش ناتو بزماري اغنيو ايجاش تسفاين بيانسا بزوانتو قدي راسا تونو نزمرو يعني سولو زماريوش نمبر نبارو አሁን አሉ አሉ ነገር ግን አሁን ደሞ ሶል ገለባጮች አሉ ሱሪ ገለባጮች አሉ ኒዳቸው በዛ መጣብታል እኔ ይሄ ናይቺ ነው ወንጌላ ማን ያለውት አሁንም አለ እኔ ዝም ብሎ ጊዜው ለምን ነግራቸዋለሁ እኮ የዛሬ 10 ምናምን አመት አንድ ልጅ ወጣ ፈመሰ ናቲ ፈለጋል ተባለ ናቲ ናቲ ያ ድምጽ ጎርናናው እንትና ጃከ ወሰዱ አይደለ እንትን ኮንሰርት አዘጋጅ ናቲ ፈለጋል ደበል አለቀው ናቲ ናቲ አሁን ያለበትም ተረስቷል አውስትራሊያ ሪፉጅ ካምፕ እንደነበር ሰምቻለሁ አንታዝ ማሪ ዓለም ለጊዜው ነው ክብር የምትሰጥ ሰይጣን ለጊዜው ነው ክብር የሚሰጥ ሰዎች ለጊዜው ነው ክብር የሚሰጥ አሉ አባቶቻችን አሉ ግን አሁን እነሱ መዝሙራውት ቢያወጡ ወዲያውንም ይዋጡ መዝሙራቸው ለምን አሙቁልኛላ እንጣጥ እንጣጥ አሉ ملكت نو زماري اغنيو يدك موت على تبلو انيام تسفا قرتن براجن انزكتن ازلن تكمتن انت قنل يونا موت انقلب تهل موتنا موكيون لزال عالم صبرها لهاي لنيا اندام تلم كبر زلالم ما اتمون ارمان فتا كف بالجيتا سي ميسيج نو ملكت نو مسج لا انت عدلم مزمور لا شكل عدلم لا كبر يتقراچو مكبر ملكت لتولدو سلاللبت انجي لاموكولين اني زماريوچ ክፍያቸው እግዚአብሔር ነበር መልእክታቸው እግዚአብሔር ነበር እግዚአብሔር ነው ማውኑ ቸርች ውስጥ መጠለያ ጠይቀው ቸርች ውስጥ ጥገኝነት ጠይቀው እየኖሩ
ቸርች ውስጥ በመከራ ውስጥ ሆኖ ለካ ዝማሬ ይፈሳል መልእክት ነው ለካ ይዘምራሉ ምን ይያሉ ምን ይያሉ ዘማሪዎች ይዘምራሉ ባጣማይ ጥንቀኝ በርሶ ጽናናለው በራባይ ገደኝም ክብሩን ሳይጠግባለው ቢጠማኝም እንኳን ፍጹም ርካታዬ ኢየሱሴ ነው ለኔ የህይወት ላዬ ኢየሱስ ማን ይወስድብኛል ከብርና ከወርቅ ያሉ ጀምራሉ እኔ ዮሴፍ በቀለ ጉዳቸው ክብር እንጂ ገንዘብ አይደለም ገንዘብ አይደለም ድሮ ወንጌል እንዲህ ነው ወንጌል ይሄ ነው መዝሙር ይሄ ነው የህይወት ቅድስናቸው የህይወታቸው ጨዋነት ታች ያደርጋል ማንንም ይመስክርላቸዋል ማን መዝሙር መልእክት ነው ያ ዘመን ላይ ሰባኪያን ነበሩ አው ነበሩ በመጽሔታቸው እናያቸዋለን አንዳንዶችን በካሴት እናያቸዋለን እንሰማቸዋለን እኔ በመጣውበት ጊዜ እንደነ ዳንስ ለሺ ዶክተር መለሰ ወጉ ዶክተር አለሙ ቢፍቱ እነ ገብሩ ወልዱ ዶክተር ሆኖ አለው እነ ሐዋርያው ዳንኤል መኮንን እነ ዶክተር ቶሎሳ ጉዲና መዝሙር መዝሙራቸው ስብከታቸው የጋሽ መለሰ ወጉ ትልልቅ ካሴቶች መልእክት መጽሐፍቶቻቸው መስታወትም እንዳቅም መጽሐፍ ለሚገዛ መጽሐፍ መጽሔት ደግሞ ነበር በራሪ መስታወት ምትልትዝ ካለቻችሁ ካሴት ቆጭ ብለን እየሰማ ደረጀ ከበደ ሶሪ አው ደሪ ወይንሽ ቴንክ ዩ ሰፖርት ስላደረክሽን በትረጋጂ እናስተውስሻለን ብለንሽ ነበር ሰፖርት ስላደረክሽን እናመሰግናለን እግዚአብሔር ይስጥልን የሰከነ ክርስትና ህይወት የሚማርክ ክርስትና አንዴ ነው ወዳጅ አለኝ ጎረቤቴ ቆይ ቶሚ አላዛር ማውን በቅርብ ጊዜ ቆን 97 ነው አላዛር 97 ነው አላዛር ባቢ የመጀመሪያ ካሴት አገልግሎቱም 6 ኪሎ አሴምብል ሶፍ ጋር ቸርች ነው እኛ ጋር ነው የተጀመረው ወይ እሱ ሁለተኛው ጄነሬሽን ላይ ነው ማስገባው እና እች ወዳጄ እች ጎረቤቴ እውነቴን ነው የምነግራችሁ ልጆቼ ከልጆቿ ጋር ወዳጅ ናቸው እኛ ጋር አሁን ዛሬ ቀን ብትመጡ ጌም ምንድነው ፕሌይስቴሽን ከልጆች ጋር ይጫወታሉ ቤት ይጫወታሉ እና የሷ ልጆች እዚህ ናቸው
ليلوج عندها ديني لزام سلاك هل درسة ما تيرو ملان زي عمر فريق من أدراك نا أمي كرم عجونا كر اتشو راجي بالوام تمر من يقولوا إنيا أكو يادقنو جيجا جيجا كالي وتما مزمراتشو سبنا مزمراتشو يسبنا مسلمون موچا مزمراتشو مزمراتشو وطام كبارنو لمن كيوت غاية تاشة زماريو بني راسايون تاشتو هيوتون نو ميزمرو داويت كزمراتشو سباسوست مزمور يقل مزمروتو كزمراتشو يقورين جوش كزمراتشو النموسي كزمراتشو يمزمران عليك اوش كزمراتشو هيوت سلنبرا يو زاري من ينزمروان زاري من دمو هيو مسكرو چالو لن عباتو چي زمرو النزاه سوستو تزيلو أشوال سوستو سيتوش بزاد من سعيد لك أمر برش جن سوستو سيتوش ده مو كورني تنا براجو ليلي بيتي ميرتي تفا كورني تنا براجو واتات زماريا يتحدث شتي مزمور نات كادي كلامي تكون ما تأجر إلا من يتحدث المزمور طار يتحدث شتى مزمور يعاش تصفى يعاب بيسوكو مزمور كادي كلامي ما تأجر أقوال إلا أتركو ما مكان أقوال إلا أت ما استفى أنا بر كادي كلام أسكو من أنا بر بدم بسمون ما تشلش على نبرم شاك مستفيانو عريك ماسكوميانو سيجارة ماسكوميانو يا زمن عندو يتكمن يونجي لامانيو تشل يتكمن فرنجو تشو ايه كاسي تاقل قلوس نبرم يه كاسي تاقل قلوس ادلاقين تن نبرم የናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ያደባባይ ክብረ በዓል ላይ ዶሚኔት ያደርግ ነበር መዝሙሩ በዛ ዘመን ደግሞ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ እነይ መምር ሊቀ መዘምር መምር ይልማ የሚባል እኔ እህቴ ቤት እዚህ ለኛንም መስማቸው የእህቴ ባል የሚገዛቸው መዝሙሩ መዝሙር መልእክት ነው ያኔ የኦርቶዶክስ ሰባኪ እገሌ እገሌ አይባልም ነው مزمور كان باورفول نمبر اونس اون باورفول يا عمر ايتزمر عندو عندو نايم عندو عندو نايم الاين يالو አሁን እኮ ነካርገው ነካርገው ምናምን ዛሬ የሚያላረጁ መዝሙሮች ለትውልድ ወነተኛ መልእክት የሆኑ መዝሙሮች አንዳንድ አባቶችን ብንጠይቅ كاثوليك يا اورثودوكس عارفو اسلمنا ينيا مزمروچن ياقواچوا انت اتنطاتون ادل مزمور
ህብረታችን አሁን ወይንሸት ይወጣ ራሷ ታነሳ ጀምረ ለያርዛ ህብረታችንና ቁርኝታችንን ለማሳየት እንኳን የሚዘመሩ መዝሙሮች ቴዎሎጂካሊ አሁን ሲሰሉ እንዴት ነው ምንም በቃ ገብቷቸው መስሏቸው መስሙት ፓወርፉል ስለሆነ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንዶነናል አንለያየም ተዋደናል እጅ በእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንዶነናል አንለያየም ተዋደናል ቴዎሎጂካሊ አሁን ብናወራው እጅ በእጅ ተይዞ የሚገባ ነገር የለም እያንዳንዱ ለዛውም ባልና ሚስት አንዱ ይወሰዳል አንዱ ይቀራል በጣም ክርስትና ግን ህብረትን ለማጎልበት እጅ ለእጅ ተያይዘን አንዱ ለአንዱ ይጸልይ የሚለውን ለማበርታት አቤት መዝሙር ነግሬያቸዋለሁ ይሆናል እኔ መዝሙር ደብተሬን አግኝቼዋለሁ እጅ በእጃችን አለ እንዴ እጅ በእጃችን አለ እንዴ መስለኛ እርግጠኛ ነኝ አለ እጅ በእጃችን ውለታውን በፋሲካ ሰሞን ስንሰማ ምን ይከፈላል ጌታ ሆይ ምን ይከፈላል ብቻ ተመስገን እንለያለን ምስጋና ይገባል እያልን ዘምራለን እንዳልኳቸው ይሄ መዝሙር ደብተር ካቶሊክ እያለን ነው ነጋይ ተስፋዬ ጋቢሶ ካቶሊክ ቸርች ላይ ዘምኑ ነበር መቀባበሉ መከባበሩ ነበር ለሱ ክብር እንጂ ለቁማር ለገንዘብ ልጆች ለማሳደግ አልነበረ ማገልግሎት ወንጌል ይሄ ነበር እውነታው ይሄ ነበር ከዛ አንድ ጀነሬሽን ተነሳ ፔንቴኮስታል ሙቭመንትን ያዘ በዛ ላይ ደግሞ ብዙ ዘማሪዎች ተወለዱ ብዙ ዘማሪዎች መጡ በሁለቱ ትውልድ መካከለ አሻጋሪ የሚሆኑ እንደነ መስፈንጉቱ እንደነ ተስፋዬ ጫላ አሻጋሪ የሆኑ እነ ተከስተ ተገኙ እነ ኬፋ ሚደቅሳ ተገኙ እያለ መጣ ነጉቴ ተገኙ እነመስፈንጉቱ እያለ መጣ መስፈንጉቱ እሱ ላይ ትንሽ ገንዘብ ነበረው ቤተክ ሪቫይቫል ስለሆነ ፈንድሬዚንግም አብሮ ስለተጀመረ የገንዘብ ስጦታም አደገ ድሮ 15 ብር ምናምን ነበር ሰው እንዳልኳችሁ 15 ብር አቃል እነዚህ ዘማሪዎች በተጎዳኝ በተያያዥነት ደግሞ በዘፈን ዓለም ላይ የፈመሱ መጡ በነገራችን ላይ በዘፈኑም ዓለም ያኔ በተይሩ ጥበብን የምታወሩ ከሆነ በዘፈኑም ዓለም ንዋይ ወዳድ አልነበሩም ዘፋኞቹ ንዋይ ወዳድ አልነበሩም ዘፋኞቹም በግልጽ ለምናገር አሁን ግን ኮምፒቲሽን መጣና ከቴዲ አፍሮ ጋር ከምናምን የሚባል ዘፋኝ ጋር ከጎሳዬ ጋር ኮምፒቲሽን እኔ ሰቅላለሁ ዘንድሮ እንትና ይሰቅላል ከዛ በኋላ እያለ
يا يكبر يا مزمور على الجلود موسيقى نوتش فما سنة مال سفاري موسيقى نوتش ما تقول له دس سيلا تقول له تيدي أفرو دس سيلا تقول له تكسته دس سيلا تقول له قالي دس سيلا تقول له قالي نورمال هون بجناو يكارا دمس إجل كذا درددر تجمر يميكا تلو جنرشن لاي درددر تجمر أزماريوم زاري درد درد زماريوم زاري درد درد يدرد درد برقت أنينا تمنى قراتو لك سوليون لدرد درد لقصو لقصو لي يمالت أتلك عشونه ما لنه دمو يلقصو مكوز ماري كويلا شو يدروز ماري يانوس انجد عن انيني سنور بزيتشالم عبتي بسماينا كزي من ميلاك ملاتي تروني على كسماي بركبتو كنجدي عالم في الزنبيت عيدلم بس قبو كمبيتر وست ايو لك اتنار جاوت على هلون ميلي كمبيتر جن نقدونا نقد بتشار اللي ميونو አንዳንድ ዘማሪያን ወደ ነብይነት ተለወጡ ወደ መጋቢነት ተለወጡ ወደ ራሳቸው ሚኒስትሪ ተለወጡ ጉልበተኛ ዘማሪዎችም እንደኔ ያሉ ደስ ያለው የዘመር ቂኳይሮች ወጡ ያው እነ ለንግድ አይደለም ወጡ ቢዝነስ ሆነ ቀደም ብያችኋለሁ ዘማሪውንና ዘፋኙን አንድ የሚያደርግ ቢሮ ተከፈተ የመዝሙር ማቀነባበሪያ ስለዚህ ነገይታ ያውቃል የነበራቸውን ስቱዲዮ ማን ይፈልጋል እነሱም ደግሞ ህይወታ ያሉ ስለዚህ ግዴታ ሙዚቃ አቀናባሪ የሚባል ነገር ተፈጠረ ሊያቀናብር ተፈለገ አቀናባሪ ሙዚቃ አቀነባባሪ ሙዚቃ አቀናባሪ የሚል ነገር ተፈጠረ عارف يا بيزنس كذا بفيت موسيقى قناباري نبره ارا بتام نبره مزمور بين نبره او تفتو نبره كم موسيقى بيت يزفن علماوي نبره او پرفورمانس واغن تطبقا ببهلاوي زماري ببهلاوي مالت باغراوي ببهل يتقرانيه باتينا چكچكتا امباسل منامن ميلون لزفن بسطم بياندانو بساوند سيستم زوريا يالات ملكتا طبقا ببغنانا ببسنقو بلا ازاغا متقوزنات بيت كريستيان عليه انيا غا غين ياو يا اوروبا يمطاو يا كيبوردنا منامن يا هارموريك ايه يا مندنو منامن نغر متانا تمساسل كزفن غا سلاي يا اورثودوكس زماري مزنيا ازا ازا اقناباري غا لمهد منم اتقبلوا ما بيت كريستيان የኛ ግን ኪቦርድ አንድ ያደርገና ሊድ ጊታር ቤዝ ጊታር ምናምን ምናምን አንድ ስለሚያደርገን ባትና ጭጭታ ስላለ ማርች ሆነን አንተ ራስህ መዝሙር አውጥ አይደለ እንዴ እግዚአብሔር ሰው አይፈዝ ከባድ ስለዚህ ሙዚቃ አቀናባሪዎቹ አቀናበሩን በደንብ አድርጎ ፓስተር ሶፎኒ ያስሞላልኝ ተሽሎኛል أنتس ألامة مهم عندما وقصات التامة منو تامة ممكن كارلنا يس أنجل أي يلقف شعودنا لأنا بدن بسموين جون جلا بانيوج كدمن سلال سرران أهونم لأني سنسر نومانس ويو يتو بيور تروخ ستوادو بيتا كريستيانا نات بيتا كريستيانا متتكم بيت يا موسيقى مساريا اغراوي سلوون بغنا مسنكو
كتساسات بكرتا عندنا نزي مسل نجاروج سلونا يا أرثوذكس زماري ودنا زعما ميرايشلو يعني أو شو كيبورد سلونا جيتار سلونا أند سلمي هذا زماري يزفنو ماله أند بيرو تكفت الله شو كونج بيرو ستايوت مي مسل أمينك أنك أمينك أنك من موسيقى ما كان هذا يعني موي موسيقى ام بيكن عبر مزمور ام بيكن عبر ناتي فلغا لمي بالولج سووشني هالوني أستراليا ريفوش تأيه كمنا منو أمريكا منور يتم منور يرتم بكا ناتي بزفنو مالا ماون ترسطور باتشارو منا قراجو بمزمور عالم كاسي التاوتوار أنت عرفاتن يامن دي دموان فنكتي لتلينون دي دمو أنت نومد التاواك إيه من دي نومي با ORS ORS التابلو نيا الدكتر بدأ بدأ عاجم بلو إن يسوع رسول نمد أتاو كبر لي يسوع سيون أني أو أولد بروتستانت سلوك ما أقول أورا رئيسين نمد أتاو أنت مسوم بتتا يترون إشالها عاوزين بلا سما بلوك مدات تتا كندها كم زاجي هالو سوي يا وين أنت مال تجلس تا قال لو تولي نيم تاود سلز بدهم بس مون النزيم مش زيان شوش النزي موسيقى نوج موسيقى أساسية كنابرو مزمورم زفنم عند لا ما كنابر بكان ده مسلاتو نايت كلاب لا يسرع تجمعنا سلازم من على بزي جم بزي يموسيقى ستايل نايت كلاب كذا انجدي كده من دالكوا شو زفاي زماريوج قولولن زفاي زماريوش مال سفاري موزيك انيوش ببيتا كريستيان تغني انا اندرو لنغراجو باند يا باند اغلغلوت بايتوبيا مدرلاي لما جمر يغزي باند اقومنا ونيانا 6 كيلو غوباي اغزابير بيتا كريستيان قطلو ولو سفر غوباي اغزابير بيتا كريستيان نيانا باند لاي كمي قومو اندن يولج سمونا هم مترا جاش بلدو ماتا ازاي درد دلالا لي كأن نياغا دمو يا موكر لنا هل دبقا چون كمر رقل اردنو ايه كاني بلا يالو آگه لگيا وچ باستر نگو سول دوننا يونا سرفاين ان فاسل كتا چوا کارو ورا جا بزا هيوتين عمس متو بريك كفلا چو نمبر بزا گزي تلق برنو بور ونجل ونجل نو كزاوالا يهديك تمتشوين يا ستايل بدن بسمون ازاي انو يا موسيقى مساري ازيغا تقوي راين فان ازاغا انو موسيقى انو لزي نوم لزي نوم يمي اون نگر ازاغا ايتوان يا ركان دي مسلاتشو ازاي لبسو اللبس يا ايمانو تنس انت برني بان እኛም ጋር እዚኛውም ጋር አንድ አይነት ከዚህ በፊት የነበረው ኮመን አለባበስ ተትቶ አረ እውነቱን ናገራ የወንጌል አማኞች እኮ ሱፍ ነው ብዙ ጊዜ የምናደርገው ከረባት እኮ ባንክ ቤት እኮ ያስተማረው ማን ነው ብትል የወንጌል አማኝ ነው
ባንክ ቤት ራሱ ወንጌላ ማይ ነው ኮፒ ያደረገው ታሪክ እና ወረቀት ተባለ የነዛ የጫዎቹ አለባበስ ምናምን ፕሮቴ ፈረንጆች ናቸው ከረባት ያስተማሩ ያው እንዳልኩ እዚህ ጋር ተጣነቀና ጦር ወደዛ ይወጋል እንደዚህ ግን እንደ ውሻ በሰንሰለት ተታሰድ እንደዚህ ታበጥታነቅ ይሻላል በደንብ ስሙኝ ከዛ አለባበስ መጣ አሁን ይውላችሁ ማን ለየበት የሙዚቃ አቀናባሪው ሊለየናል ቻለም አንድ የሙዚቃ ስታይላቻችን ባቲና ችክችክታ ምናምኑ ምናምን ምናምን ራፑ ምናምን አንድ ደርዳሪው አንድ ውሎ አንድ አለባበስ አንድ አላማ አንድ ሸቀል ለአግ ቀርሽ ከዛ የሚመጣው ትውልድ ምን ይሆነ መጣ ገንዘቡን እንጂ ጥሪውን አይደለም የሚያየው የቱ ክብሩ ጥሪ ክብሩ አገልግሎት ክብሩ የቤተ ክርስቲያን መልእክት ጫት ያስተፋይ ነበር ሲጃራ ያስቆሜ ነበር አረቄ ያስቆሜ ነበር ዓለማዊ ምኞትን ያጠፋይ ነበረው የዝማሬ አገልግሎት ባልተነካካይወት እንደምታውቁት በዛ ዘመን ብዙ ዘማሪዎቻችን የሚዘምሩት በጊታር ነበር ከዛው ነው መሰላቱ አንድ ምቅም ከሆነ ሁለት ያዘ በግልጽንም ነግራችሁ እናት ቤተ ክርስቲያን ግን የዓለማዊ ሙዚቃን አለመጠቀሟ መርጃ ለማድረጓ እስከዛሬ ለዝማሬ አገልግሎት አሁን እንኳን አይታችሁ ከሆነ አንዳንድ ኦርቶዶክሳዊ መዝሙሮች ነገር ግን ሲስተማቲካሊ ከቀድሞ ያሬድ ዜማ ችግር ያለበት ከሆነ ይባላል ይሄ መዝሙር ልክ አይደለም ይባላል ለዛ ማናነ ታድሶ በነገራ የራሱ ዝማሬ ይለው ከዳምቶ ነው ታድሶ የሚዘምረው የራሱ ዝማሬ ኦርቶዶክስ ወሰደው በሙዚቃ በእንት ተጫወተበት በቃ አለቀ በኪቦርድ ተጫወተ ይወዘ የሰረቀው ናይት ክለቡ ሆነ ጫተራው አቁሙ መታደርጉ ይሄ በጨረሻ ማስጠንቀቂያ ነው ከዛ በተረፈ ግን ፎቶአችሁ እንለቃለን ከልብ ነው መቃችሁ ከልብ ፎቶ እንለቃለን እና ግን ያው እንዳልኳችሁ አንዳንዶቻችሁ ዛሬ የሚደውላችሁልኛላችሁ በቃ እኔ ተመለሱ ነው የኔ ንግግር ተመለሱ ነው ከዛ በተረፈ ደግሞ በየነቢያቱ ጋር ይሄዳችሁ ያሞቃችሁ የምታገኙት ገንዘብ አቁሙ ቤተክርስቲያኑ ደግሞ ለአንድ ለሶስት ወር ያክል በኳየር አገልግሎት ላይ ተሞርከጂና እንደዚህ ደግሞ የሚደገፉ ካሉ ደግሞ ተባብረን በኮቪድም እንደተደገፉት እንዲደገፉ ማድረግ የተሻለም ያው ብዙዎቹ ራይድ እንዲሰሩ እናበረታታለን እንዲሰሩ ስራ እናበረታታለን ነገር ግን ደግሞ ጥሪ ካላቸው ደግሞ ዝማሬ መልእክት ስለሆነ የወንጌል ላይ እንዲቀመጡ የሙሉ ጊዜ ተከፋዮች እንዲሆኑ ቤተክርስቲያን መስራት አለብሽ የሚል መልእክታ ነው ያለኝ ስለጉዟችን ጸልዩልን ነገ ጌታን ፈቅድና ብንኖር እንገናኛለን ከልብ ነው ወዳጆች እግዚአብሔር ይባርካችሁ ፍቱን ያብራላችሁ ሰላሙንም ይስጣችሁ የረራ አምላክ ሰልፉን ይበትንላችሁ ወጀቡን ይደስጽላችሁ ማዕበሉን ጸጥ ያድርግላችሁ እግዚአብሔር ይራራላችሁ በነገር ሁሉ እግዚአብሔር ያግዛችሁ እግዚአብሔር በጎነቱ ያሳያችሁ በመውጣት በመግባት እግዚአብሔር ይጠብቃችሁ ጤናን ይስጣችሁ ፈውስን ያጎናጽፋችሁ እግዚአብሔር ይራራላችሁ ድልን ያጎናጽፋችሁ ሰላሙንም ይስጣችሁ እግዚአብሔር ውቀትን ያካፍላችሁ ጸጋን ይደርብላችሁ ምህረትን ያገኝላችሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።